ተሰሎንቄ ላይ እንደዚህ ይላል ቃሉን በብዙ መከራ ነገር ግን ከመንፈስ ቅዱስ ደስታ ጋር ተቀበላችሁታል ስለዚህ እኛንና ጌታን የምትመስሉ ሆናችሁ ስለ ክርስቶስ ይወራ አለንበት ደስ የሚለን እኮ ለዛ ነው ዝም ብሎ ሳቅ ሳቅ ይልሃል ክርስቶስ ከተወራ አለህበት ክርስቶስ ካልተወራ ግን ይሄ በቲቪ እንደሚያዩት የምግብ አሰራር ማለት ፕሬዝ ጋድ ክራይስ ከተወራ ግን አለህበት ማለት አሜን እኔ ደግሞ አሁን ማስተምረው አለህበት አለህበት አሜን አለህበት ዊዝ ክራይስት ከክርስቶስ ጋር ኢን ክራይስት እንማር ፖዚሽናችንን አውቀና ስሩ ክራይስት ደግሞ እንማር ሜሴጅ አሜን በመልእክቱ በትምህርቱ ምን ቤኔፊቶች እንዳሉን ተምረናል ዊዝ ክራይስት ደግሞ እንማር ፕሬዝ ጋድ ሚሆነውን አብረና ያለ አንደኛ ቆሮንቶስ 6:17 ላይ እንደዚህ ላይ ከጌታ ጋር የሚተባበር ግን አንድ መንፈስ ነው የምትተባበረው ነገር ወሳኝነት አለው አለ ከጌታ ጋር ግን የሚተባበር አንድ መንፈስ ነው አንድ ከሱ ጋር ፕሬዝ ጋድ ከክርስቶስ ጋር ተሰቀያለሁ ከክርስቶስ ጋር ሞቻለሁ ከክርስቶስ ጋር ተነስቻለሁ ከክርስቶስ ጋር ተቀምጫለሁ አሜን ከክርስቶስ ጋር አብሬ ገለጣለሁ የሚለው ነገር በመረጃ ደረጃ አይገባም ኢንፎርሜሽን ኖሌጅ ይሄን ሊሰጥ አይችልም ብትሰማው አይገባም አሁን ላይ ሆነ ተሰቀያለሁ ማለት አይገባም ፕሬስ ጋ አይገባም ለይሄን ለማግኘት ግዴታ የመገለጥ ወቀት ያስፈልጋል ያለ ሪቬሌሽን ኖሌጅ ማወቅ አይቻልም ሪቬሌሽን ኖሌጅ ምን ማለት ነው እግዚአብሔር የሚያቀው ማወቅ ማለት ነው እኩል ማወቅ Praise God. እኩል ማወቅ በሪቬሌሽን ኖሌጅ በመገለጥ ወቀቱ ስትገናኝ በአንድ ጊዜ ነው ነገሮች የሚቀየረው ለምሳሌ ጌታ ሰዎች የሰው ልጅ ማን ይሉታል ሲል አንዳንዱ ኤልያስ ኤርሚያስ ከነቢያት አንዱ ምናምን አሉት ማቴዎስ 16 ላይ እናንተስ እኔ ማን እንደሆንኩ ትላላችሁ ሲላቸው ምንድነው ያሉት ጴጥሮስ አንተ ማን ክርስቶስ ነህ አለው የሕያው እግዚአብሔር ልጅ ብሎ በመገለጥ አገኘው ይሄን አለው Praise God አቋዋለው አለ ጌታ ሌቭሉን አቋዋለው ያኛው ኢንፎርሜሽን ኖሌጅ ነው ገማች ውቀት ይባላል መሬት መገመት ልብስ መገመት በግ መገመት ፕሬዝ ጋድ ስንት ያወጣል ማለት ነው የመሰለህን መናገር ነው አለ
ነገር ግን የመገለጥ ወቀት የሚለው ግን ሻርፕ አናቱ ላይ ማግኔት ማለት እቅጩን ማግኔት ማለት አኩሬት ኖሌጅ አሜን አሜን አኩሬት አትስትም በመገለጡነት አናቱን ነው የምታገኘው ፕሬዝ ጋድ አንተ ክርስቶስ ልክ እዚህ ዓለም ውስጥ ሲገባለት ጌታ ምን እንዳለው ታውቃላችሁ ከዚህ በኋላ ምንም ስሞን አልልህም እኔም አየው አንተ ባየኸኝ አይ እኔ አንተን አየኸዋል አንተ ከዚህ በኋላ ጴጥሮስ ነህ አለው አሜን አሜን አንተ አለት ነህ አለው በዚህች አለት ላይ ቤተክርስቲያንን እንሰራለሁ የገሃነም ደጆች ሌላ ዓለም መጣ ፖል ይሄን ይጥር ስለገባው ምን አለ እንግዲህ ከዚህ በኋላ አለ ቆሮንቶስ 2 አሜን ሁለተኛ ቆሮንቶስ 5:16 ላይ ከዚህ በኋላ ማንንም በስጋ እንደሚሆን ሰው ይሆንም አናቀም ማለት ክርስቶስን እንኳን በስጋ አውቀነው ቢሆን ከእንግዲህ ወዲህ ግን እንደዛ አናቀም ከዚህ በኋላ ዕውቀት ተቀይሯል አትገምትም ማለት ፕሬዝ ጋድ የሚለውጠው እሱ የሚያቀውን ስታውቅ ብቻ ፕሬዝ ጋድ አሜን አሜን የፈለገ አብሮ ቢያድር ከኛ ጋርም እኮ ከፓስተር ጋር ሆኖ አንዳንዱ አብሮ ቢውል አብሮ ቢማር አብሮ ቢያድር ምንም አይፈጥርም እኔም አቀውን ሳውቅ ነው ያ ነገር ብርሃን የሚሆንለት Are you blessed? Yes. Amen, amen, amen. Ha ha ha. Eul beqisfet no mitgenanyo bemegeletuket. Ahun Paul berralletna ke Christos gar tesekiyallawal. Ezaga tesekiyallawal alqwallal. Ani ahun hiyawonyallor. Demo mochallaw. Demo mtenesichallaw. Degmo men biyallaw. Tekamnya. Degmenya demo bekibra bere menilallaw. Ehe bicha aybekam gen. Kersu gar ehe hullu revelation sigeba lela kersu gar yetesarra sral. ሮሜ 8:32 ይባል ይሄን ነው ለለቀይ ፈለኩ ሮሜ 8:32 ሃሌሉያ አር ዩ ሬዲ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እስቲ ከኔ ጋር ጮውና ሁሉን ነገር በሉ ሲያ ሁሉን ነገር እንዲያው እንዴት አይሰጠንም አሜን አሜን ለገዛ ልጁ ሳይራራለት ያንን ሁሉ ስራ ባንት ላንተ ሲል ያን ከሰራ እንዴት ያንን ከክርስቶስ ጋር ሲሰጠ መስቀሉን ብቻ አይደለም ይሄ በመስቀል ላይ መሰቀሉን አይደለም የሰጠ አብረ መሞቱን አይደለም የተሰጠ የትንሳኤውም ተካፋይ የመቀመጡም ተካፋይ የክብሩም ተካፋይ ሆነ ይሄም አይበቃም አለ እሱን ከሰጠ ከርሱ ጋር የሚባል ነገር አለ አረ ጮህ አሜን በሉ እስቲ አሜን ከርሱ ጋር የሚባል ሌላ ደረጃ አለ አሜን አሜን ዮነ እግዚአብሔር አንድ ነገር ነገሩ ባንተ ህይወት ሲሰራ ግር ብሎ ነው የሚሰማ አሜን አንድ ነገር ቀድም ሐዋርያው ፍጹም እንዳለ አሜን ይሄ በቃ ሶዞም እንደሚባለው የሰጠ ሰልቬሽን ግር ያለ ህይወት ይባላል አሜን አሜን ፕሬዝ ጋድ አንድ ጊዜ አንድ በለምጽ የተያዘ ሰው ነበርና ጌታው ብትወድድ ታንጻኝ ትችላለህ ምናምን ያለው ማለት ፕሬዝ ጋድ ጌታም አዎ እወዳለሁ ንጻል if you are willing ah yes i am willing አሜን ወዳለው ንጻ አለ ከዛ ይላል ዳሰሰውና ይላል ኮፕሮሽ አታካ አሜን አሜን ሃሌሉያ ዳሰሰውና ይላል ንጻ አለ ይላል ዳሰሰውና ራሱ ቀላል እንዳይመስል አሜን ቀላል አለ ከሰፈር ውጪ የሚቀመጡ በእስራኤል በጣም እንትን የሚሉ በቃ የተገለሉ የሚመስሉትን ዳሰሰውን ኢሞሽናልም ነው አሜን ፊዚካል ሂሊንግ ነው መጀመሪያ እንደውም ከስጋዊ ፈውስ ይልቅ ኢሞሽኑን ነው የፈወሰልን ሲያቅፍ ብዙ ነገር ይለቀሃል ከርሱ ጋር አብሮ መሆን ማለት ፕሬዝ ጋድ ከሱ ህይወት ተካፋይ ስትሆን አብሮ የሚመጡ አሜን አሜን ቤኔፊቶች አሉ ማያልቁማል ለዚህ ነው ከርሱ ጋር ደሞ እንደ ሁሉን አሜን አሜን ሁሉን በርስቲ አሜን ሁሉን ነገር እንዴት ምን አይለንም አይሰጠንም ያ በክርስቶስ የመደረጋችን ሚስጥር ምን ተደረግን ለሚለው ጸድቀናል አይደል አዲስ ፍጥረት ሆነናል ፕሬዝ ጋድ ዘላለም ህይወት አግኝተና በክርስቶስ እንደዚህ በቃ የሆነ ነገር ተደርገናል ፕሬዝ ጋድ የሆነ የሆነው ነገር አለ አሜን አሜን ይጽድቅ ተደርገና አንድ ጊዜ ምን ገባይ መሰላችሁ ፕሬዝ ጋድ አሃ ችል በላችሁና በለው ፕሬዝ ጋድ ጳውሎስ መገረዝ ቢሆን አለ መገረዝ ምን አይል ማለት ቀላል እንዳይመስልከው እንደ አንድ ነገሮች ይወድ ካቀለልከው እንደ ሽምደዳ ነው የሚሆነው
ለሱ ግን ይገባዋል የስደት መነሻ ትምርቶች እንደሚያሰድዱ ታቃላችሁ ፕሬዝ ጋድ ለትምርት ነው ቆይ ይሁስ ታውን እስተ ልዋሪቆን ድረስ እየተሰደድን አለ ባይብል ላይ ልዋሪቆን ምናም ፕሬዝ ጋድ ለትምርት ተሰደዳል ደሞ ይጣቀማል ስትል የድሮን ይጣቀማል ስትል ምንም ሰላም ነው ሰው የቆመበትን ነገር እግሩ ላይ ያለው ነገር ከስሩ ስበ አይጣቀመም ስትለው ግን የጠብ ሁሉ መጀመሪያ ያለም መጨረሻ ማለት ያ ነው ለምን የቆመበት ነው ለእስራኤሎች ይሄ ለአይሁዶች ትልቅ ነገር ነው መገረዝ አይጣቀመም ማለት ለምን በሉኝ ለምን ይጣቀማል ብለው ነው ህይወታቸው የተመሰረተው ከህዝብ የለያቸው ከሌላውን ዓለማዊ ተብሎ አህዛብ ተብሎ እነሱን የተወደደ ህዝብ ቅዱስ ህዝብ ለርስቱ የተለየ ወገን ያረጋቸው አሜን የመገረዝ ለአብርሃም የተሰጠው የግርዘት ኪዳን ያ ኪዳን ላይ እያንዳንዱ ተንጠልጥሏል አሜን በቃ ተቀምጦበታል ቆሞበታል እዛ ላይ ነው ያለው እነ ዳዊት እንኳን የጣሉት በዛ መንፈስ ነው ይሄ ያልተገረዘ ብሎ ነው የጣለው ይሄ ኢሜጅ የእስራኤል ህዝብ ላይ አለ አንድ ችግር ቢደርስ እጥልበታለሁ ያለው ተገርጅ ያለው የሚለው ነው praise god paulos matan aytaqmem mal atagabelal aytaqmem aytaqmem bal andand negoroch aytaqmem kaltebal katlekqo megerezm aytaqmal bil ale paulos iskahun mechi yassaddudunyala aytaqmem selamil gin ale iskahun dres esseddadallwal endet aytaqmem tilal yitaqmal merreja allacho kemerreja bela yihone demo revelation ale ያ ሪቬሌሽን ምንድነው አለ አሜን መገረዝ ቢሆን አለ መገረዝ አይጠቅም ምንድነው የሚጠቅማላችሁ በክርስቶስ ኢየሱስ ሆኖ ምን መሆን ነው አዲስ ፍጥረት ነው አሁን የምትጋደለው በአዲስ ፍጥረት ነው ተገርጃለሁ ብለ ምንም እጥለው ነገር የለም በትወረው ራስን ነው የምትመጣው አሜን አሜን አሁን fight the good fight of faith I am a new creation አሜን አዲስ ፍጥረት ነኝ ጸድቅ ያለው በክርስቶስ ይሄን ተደርግ ያለው ይሄ ነው አሁን ያንተ fight ምትጋደለው በዚህ መልኩ ነው አለ አንድ ተጋድሎ ነው ያለው እሱም የምነት ተጋድሎ ብቻ ከሰይጣን ጋር መጋደል የሚባል ነገር ቀድሞ አዋሪያው ፍጹም ብሏል በወደደን በርሱ ካሸናፊዎች ምን እንላለን ካሸናፊዎች እኛ ትግል ውስጥ የለንም አሜን ተደባድቦ ተደባድቦ ሲያሸንፍ ከሱ በላይ ነው አሜን ፕሬዝ ጋድ የመጨረሻው ደረጃ ላይ ደረስኩ ሲል ለምን አንተ አይደለም ፋይት ያረከው ክራይስት ነው ፋይት አርጎ ያሸነፈ አሜን አሜን በወደደን በማ በርሱ ነው አሸናፊ የተደረገው ስለዚህ ያንተ ትግል አያስፈልግም the only fight ግን fight መታረገው የእምነት fight ይባል አሃሃ እስቲ በሉ አዲስ ፍጥረት ነኝ ይበሉስ ጻድቅ ነኝ ይበሉስ የተደረ ይሄ ነው አሁን የሚጠልል በቃ ብዙ በረከትም ያመጣል ከርሱ ጋር ብዙ ድሎች ይዞልም ይመጣው ይሄ መገለጥ ነው አሜን ልክ መገለጡን ስታገኘው መገለጥ ለነገርኩ አታስረዳም ስታቀው ታውቀዋል ምን አስረዳል መገለጥ በምን ታቃል አሜን አይ ኖ ብለህ ነው የምትል በሉ እስቲ አይ ኖ ዋት አይ ኖ በሉ አሜን በእግዚአብሔር ጸጋውን የሆንኩትን ሆኛለሁ እንዳለው ጳውሎስ አሜን በእግዚአብሔር ጸጋውን የሆንከውን ሆነሃል ራስን ሆነ ነው የምታገኘው አሜን እስቲ በእግዚአብሔር ጸጋውን የሆንኩትን ሆኛለሁ ብለህ እስቲ ሆናችኋል እንዴት አወቅ ሆነ ተገኝታል አሜን ኤደን ገነት ውስጥ ቆም ምንም እንትን የለም ኢንፎርሜሽን የለ ኤዱኬሽን የለ ኮሌጅ የለ ዩኒቨርሲቲ የለ ምን የለ ያለው መገለጥ ብቻ ነው ሻፕሮስ ነው የምትለው አሜን ሃሌሉያ አዳምን አስተኝቶት ከጎኑ አጥንት ወስዶት ሴት አድርጎ ሰርቶለት ቀና ሲል ሲያጣለች ፕሬዝ ጋድ አልነገረውም አሜን እናቷ ያጠባች አላስተማረችውም አዳም ማቹርዶ ነው የተፈጠረ ፕሬዝ ጋድ አሜን በድገት ነው አትበል ጌታ ይባረክ የምን በድገት ጌታ ይባረክ አሜን አሜን አይደል ልክ ማቹር እግዚአብሔር በክርስቶስ ሆነ ተገኝታል ከዛ ጌታ የሚያቀውን እንዲው ታውቀዋል ልክ ሲያጥ እቺ ሚስቴ ነች ብሎ አወቃት በቃ እንዴት አወቃት አሜን አይቷል እንዳትል ከባድ እንቅልፍ ወድቆበት ሲነቃ አወቃት እኛ በክራይስት እንድን የተደረገ አሜን አሜን አብረን سنሰቀል አሜን አብረን سنሞት ምናቀው ነገር የለም ራሳችንን ግን አብረን ተቀምጠን አግኝተናው አራሜን በሉ አሜን ራሴን ግን ተቀምጬ ያገኘው በክብሩ ቀኝ ሆኜ ያየው
በስልጣኑ ሆኜ አየሁት አሜን አይ አም ዋት አይ አም ባይ ዘ ግሬስ ኦፍ ጋድ ሮብ ሮሻት ጮሁና ከኔ ጋር በእግዚአብሔር ጸጋ በሉ አሜን አሁን የሆንኩትን ሆኛለሁ ከርሱ ጋር አንድ ነገር አይጎልብም አሜን አሜን አንድ ምስጢር ችልበልና እዚህ ጋር ላቁም ጌታ ይባረክ የሚያልቅ ነገር ስለሌለ ብዬ ነው ያው አሜን አሜን ለጨርስ እንዳለ ላያልቅም የኛ ነገር ፕሬዝ ጋድ ሃሌሉያ ወፕራሻታ የስ ጆይ ጆይ አምጥስ አሜን ደስ ይበላ ከመሬት ተነስተ ደስ ይበላ አሜን በስ ወፕራሻታ ፌዝ ያመሰግና ሪጆይስ ያረጋ ሃሌሉያ የሆነ ነገር ሆነ ተገኝታለሁ አሜን አሜን ከክርስቶስ ጋር ምን ብያለሁ ተሰቀያለሁ ብለ እዛ ጋር የቀሩ ሰዎች ምን እንደሚሉ ለነግራችሁ ፈልጌ ነው ሞተናል እኮ ከዛ ምን ብለናል ተነስተና ተቀም አድራሻዬ መስቀሉ ስር ማለት የሪቬሌሽኑ ሩብ ላይ ነው ያለው ምንድነው አብረ ምን ብለሃል ሞተሃል ከዛስ አድሬስ እኮ እየተቀያየረ ነው ያለው አብረ መስቀል ላይ ሆንክ እሱ ላይ ተንጠልጥለ ቀድም ፓስተር ዴቪስ ይናገር ደስ ያለኝ የምንሰብከው ምን ነው ይላል የተሰቀለውን ነው የሚለው መስቀሉን አይልም አንዳንድ ሰው ሲሉ ሰማሉ መስቀሉን አይሰብኩትም አረ መስቀል አልሰብክም ፕሬዝ ጋድ እኔ የምሰብከው ክራይስትን ነው የተሰቀለውን ነው የሚለው አሜን አሜን አይደለ ፕሬዝ ጋድ ክርስቶስን አውጥተ መስቀሉን እንዴት ትሰብካለህ የተሰቀለውን ነው የምትሰብከው የተከፈለውን ዋጋ ነው የምትሰብከው የተከፈለውን ዋጋ ነው የምትሰብከው ሺማካ ከዛ መስቀል ላይ አነሳንና ሞትን ተቀበርን አብረን ተነስተን ተቀመጥን በህይወታችንም በክርስቶስ ኢየሱስ ተሰወረ አድራሻችን ተቀየረና ኢን ክራይስት ሆነ አሜን አሜን አሁን የኛ ህይወት የኛ ነገር ያለው በክርስቶስ ነው አድራሻዬ ሲባል መስቀሉ ስር ማለት ተሸወድክ ጸሎት እንደውም መስቀሉ ስር ምን እንዳለ ልንገረ እባብ ግንጥ ምናምንና የሚያስጠሉ እና ይሄ ቆምጣጤ ያጠጡበትን የጣሉት ቀርከሃ ምናምን አሜን ምን ትሰራለ ፕሬዝ ጋድ አሜን ብድግ ብለህ ግን ስታይ በአብቀኝ ክብርህን ታያለህ ጮሁና አሜን ክራይስት በሉ ስለዚህ በክርስቶስ ከሆናችሁና ከርሱ ጋር አብረን ይሄ ሁሉ ከሆነ ከርሱ ጋር እንዴት ሌላውን ደግሞ ሁሉ ነገር አብሮ አይሰጠንም ኢን ጂሰስ ነው አር ዩ ብለስ አሜን አሜን አንድ ቃል በጣም እዚህ ጋር ሁለተኛ ቆሮንቶስ 3 ላይ ምን ያደረገን እንደሆነ ልንገራችሁና ሁለተኛ ቆሮንቶስ 3 ላይ ያለው ቃል በጣም ደስ የሚል አለ ቁጥር 14 ላይ ያለው ልጀምርና ነገር ግን ሐሳባቸው ደነዘዘ ካለ በኋላ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ይሄን አለ ብሉይ ኪዳን ሲነበብ አለ ብሉይ ኪዳን ሲጀመር አይሰበክም የሚነበብ ሲሰበክ ምናምን ይባል የለም ብሉይ ኪዳን የትም ቦታ ላይ ሂዱ ነህሚያ 8 ላይም የሕጉ መጽሐፍ አውጣ አነበበ ነው ሲያነብ እነሱ ቆመው አሜን አሜን ይላሉ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና እስቲ አሜን በክርስቶስ ብቻ ነገር ግን እስከዛሬ ድረስ የሙሴ መጽሐፍት አሁንም በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል የሙሴ መጽሐፍ ሲነበብ መጋረጃ ያመጣል አለ የብሉይ ኪዳን ሲስተም ስራት የብሉይ ኪዳን መጽሐፍ የብሉይ ኪዳን አስተምሮ የህግ ትምህርት ሁሉ ግዜ መጋረጃ ነው ያመጣው አለ ብሉይ ኪዳን ሲነበብ የሙሴ መጽሐፍ በተነበበው ጊዜ ሁሉ ያ መጋረጃ እስቲ ያ መጋረጃ በሉ የሚገርም ነው ዛሬ ነግራቸዋለሁ ሃሌሉያ ያ መጋረጃ አለና በልባቸው ይኖራል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል ክራይስት ያደረገውን ስለኛ ልበል praise god ብዙ ነገር ነው የሰማችሁት አሁን በክርስቶስ በኩል ሃሌሉያ አይደል ነው በክርስቶስ ከክርስቶስ ጋር ምን ያላገኘ ነው አለ ሃሌሉያ ይሆናችሁት አሁን ደግሞ ስለኛ ክራይስት ምን እንዳደረገ ጥቂት ነገሮችን ብቻ ልናገርና እኔም ጨርሳለሁ ዕብራውያን 9 ላይ ሁለት ነገሮችን መናገር ስለምፈልግ ከዕብራውያን 9 ሐሳብ ላይ ልነሳና ከዛ ስለኛ የሚለውን ጥቂት አውርቼ ልጨርስ ዕብራውያን 9 ላይ ዕብራውያን 9:28 ላይ በጣም የተወደደ ቃል አለና ዕብራውያን 9:28
እንዲሁም ክርስቶስ ደግሞ ይላል የብዙዎችን ኃጢያት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢያት ይታይላቸዋል። ሃሌሉያ። ክርስቶስ ሁለት ጊዜ ታይቷል። እኔም ዛሬ ሁለት ጊዜ ሰብከዋል። በሁለት መልክ ሰብከዋል። ጌታ ይባረክ። መጀመሪያ ምን አለ እዚህ ጋር? የብዙዎችን ኃጢያት ሊሸከም አንድ ጊዜ ከተሰዋ በኋላ በኃጢያት ታየ ማለት ነው። አንድ ጊዜ በኃጢያት የታየበት ፓርት አለ። ሁለተኛ ጊዜ ደግሞ ይላል ያለ ኃጢያት። ስለዚህ ክርስቶስ ስለኛ በሁለት ቪው ታይቷል። አንደኛው ቪው በኃጢያት ቪው ታይቷል ስለኛ፣ ሁለተኛው ቪው በጽድቅ ቪው ደግሞ ታይቷል። ፕሬዝ ጋድ። ስለኛ እስቲ ስለኛ በሉ እስቲ። አንድ ነገር ግን በዚሁ እኔም እንደምሳሌ ሯጭን አስባለሁ። ሁሉ ጊዜ ስለኛ የሚል ትምህርት ሳስተምር ሁሉ ጊዜ የማስበው ሯጭን ነውና፣ አንድ ሯጭ ወይም የኢትዮጵያ ሯጭ ለምሳሌ ኃይሌ የምትወስዱ ወይም ቀነኒሳ ሮጦ ሲያሸንፍ አሸነፍን ትላል። ሱጧት ተነስተው በጤዛ ለምዶ ተለማምዶ ተሯርጦ ምን ብሎ ያካበተውን አቅም በሩጫው ሜዳ ላይ በዛ ትራክ ላይ ውጤት ካመጣ ልክ ሲያመጣ አንተ እቤት ሆነ በቲቪ ያየ ከዛ በኋላ ቴብል እየሰበርክ ማለት ነው ታይና፣ ከዛ በኋላ ልክ እሱ ሄዶ ክሩን ሲበጥስ ትጨፍራለህ። ወጣ ባንድ ውስጥ አንተ ራስህን ታያለህ። አሸነፍን ትላለህ። የት ነበርክ የሚያስብል ማለት ነው። ይሄ ይገባሃል። የት ሮጥክ አንተ ደግሞ የት ነበርክ እዚህ ቴብል እየሰበርክ የት ነበርክ የሚያስብል አሸነፍን ትላለህ። ምክንያቱም አንዱ ስለሁሉ አንዱ ስለሁሉ መጽሐፍ ቅዱስ ሲናገር አንዱ ስለሁሉ ሞተ ይላል። ስለሁሉ ስለኛ ሲባል ሁሉ ጊዜ አንዱ ስለሌላው የሚወክልበት ውክልና ማለት ነው። ስለ ሲባል አሁን ፊርማ ላይ እንኳን አንድ ደብዳቤዎች ወን ነገር ላይ ስለ ብለ ከፈረምክ እሱን ወክዬ ማለት ነው። አንተን ወክሎ ክርስቶስ ስለኛ እስቲ ስለ ነው ይበሉ እስቲ። ዛሬ ፐርሰናል እንድናረጋው ፈልጋለሁ። እዚህ ቦታ ላይ ስለናንተ ስለኛ ያልኩ አውራለሁ፣ ግን ፐርሰናል እናረጋዋለን። ስለኛ ክርስቶስ ስለኛ የከፈላቸው ስለኛ ያደረጋቸው በኃጢያት በኩል እዚህ ጋር አንድ ጊዜ በኃጢያት ታይቷል አለን። አንድ ጊዜ በኃጢያት ሲታይ ስለኛ ወክሎ የከፈላቸው ብዙ ክፍያዎች አሉ። አንደኛው ግልጽ ቃል የምታቁት ቃል ነው፣ ስለኛ ኃጢያት አደረገው ይላል። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። እስቲ አሜን። በእርሱ መሆን ማለት የእግዚአብሔር ጽድቅ መሆን ማለት ነው። በእርሱ ነህ። ሃሌሉያ። እስቲ እግዚአብሔር ጽድቅ ነኝ በሉ እስቲ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢያት ያላወቀውን እርሱን ስለኛ ኃጢያት አደረገው። ስለማ ስለኛ። ለምንድን ነው ኢየሱስን ኃጢያት ያደረገው? ኦፖዚት ወይም ተቃራኒው አንተ ጋር የመጣ ዘንድን ስለኛ በከፈለው የኃጢያት ፓርት ላይ አንድ ጊዜ በኃጢያት በከፈለው ወይም በኃጢያት በታየበት ቪው ላይ ስለኛ ወክሎ የከፈለው ክፍያ አንተም አለበት ማለት ነው። ስለኛ ኃጢያት ያደረገው ኃጢያት ሲያደርገው አንድ የሆነ ነገር ወደ አንተ እንዲመጣ ነው የእግዚአብሔር ጽድቅ። ክርስቶስ ስለኛ በከፈለው ክፍያ አንተ ሌላ ነገር ሊመጣልህ ነው። ስለኛ ኃጢያት ያደረገው እኛ የእግዚአብሔር ጽድቅ እንሆን ዘንድ። ስለናንተ ኃጢያት እንደሆነ ካመናችሁ ሁልጊዜ ጠዋትም ተነስተ ከሰዓትም ቀትርም በደመና ሃሌሉያ ተነስተ የእግዚአብሔር ጽድቅ ነኝ። I am the righteousness of God. እኔ የእግዚአብሔር ጽድቅ ነኝ። ይሄን ዲክሌር ማድረግ ይሄን ማወጅ ራሱ አባውጇል። አንተም ልታውጀው ይገባል። እርሱ እኮ he is just አለ ጻድቅ ነው ብሎ ዲክሌር አረገ። ያንን ዲክሌሬሽን ያንን አዋጅ አንተም ደግሞ ትደግመዋል። ሃሌሉያ ጻድቅ ነኝ። ክርስቶስ ስለኔ በከፈለው የከፈለው ክፍያ ነው። ስለኛ ሲባል ሁሉ ነገር ክፍያ ነው። የመጀመሪያው ያጣት ፓርት ክፍያ ፓርት ነው። ስለኛ ኃጢያት አደረገው። ሌላኛው ፓርት ስትመጡ ገላትያ ምዕራፍ 3:13 የምታቁት ቃል ዛሬ የምታቁት ነው ደግሞ ግን እናንተ ጋር ሪቪሌሽን ይሆነ። ሃሌሉያ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እስቲ ስለኛ በሉስ አሁንም ስለኛ እርግማን ሆኖ ስለራሱ አይደለም ስለኛ እርግማን ሆኖ ከሕግ እርግማን ዋጀን።
በክርስቶስ ኢየሱስ ያሉት ሁሉ የአብርሃም በረከት ወደነሱ ይደርስ ዘንድ እስቲ አሜን አሜን አው ዘንድ ነው እናምነውኛ ዘንድ አይደለም ይደርስ ዘንድ የአብርሃም በረከት በክርስቶስ ኢየሱስ ላሉት በክርስቶስ ለሆኑት በክርስቶስ ለሆኑት ሁሉ የደረሰላቸው ነገር አለ ክርስቶስ ሲከፍል አንተ ጋር የደረሰ ነገር አለ ክርስቶስ ለኃጢአት ኃጢአት ሲሆን አብ ሲያረገው ኃጢአት አደረገው ሲል አንተ ጋር ዴሊቨር የሆነ ጽድቅ አለ ልክ እንደዚሁ ክርስቶስ ስለኛ በእንጨት የሚሰቀል የተረገመ ነው ያኔ እኮ በእንጨት ላይ ሲሰቀል በእንጨት መሰቀል በክርስቶስ አልጀመረም ከዛ በፊት ብዙ ሰዎች ተሰቅለዋል እርጉም ነው ይሄ ክፉ ነው ሲባል ይሰቀላል የታወቀ ነው በእስራኤል በእንጨት የሚሰቀል የተረገመ ነው እርጉም ነው ይሄ ክፉ ነው አገር የሚበጠብጥ ሰፈር የሚበጠብጥ ህዝብን እንዲሚያረግ የሚል የሚባል የተወነጀለበት ወንጀለኛ የሚሰቀለው በእንጨት ነው የታወቀ ነው እርጉም ነው ሲባል በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል የታወቀ ነው ስለዚህ ክርስቶስም ስለኛ ስለራሱ ሳይሆን ስለኛ እርግማን ሆኖ ከህግ እርግማን ዋጀን እስቲ ተዋጅቻለሁ በሉስቴ በክፍያ የተደረገ ነፃነት ማለት ነው ነፃነት አግኝታችኋል ተከፍሎ ነፃ ወጣችኋል ስለኛ እርግማን ሆኖ ከህግ እርግማን ዋጀን በረከት አንተ ጋር ይደርስዘን ቁጥር 14 የሚናገረው የአብርሃም በረከት በክርስቶስ ኢየሱስ ላሉት ሁሉ ይደርስላቸው ዘንድ እስቲ በረከት ደርሷል እኔ ጋር የሚላል ተባርክ ያለው የሚል ሰው እስቲ ለራሳችሁ በሉት እስቲ እኔ ተባርክ ያለው በሉት ድገሙና ንገሩት ለራሳችሁ I am blessed hallelujah እኔ ተባርክ ያለው ማንንም ሰው ተባርክ ያለው ካልክ ማንንም ሰው መጥቶ አፉን በርግማን እንዲያላቅብህ አትፍቀድ እርግማን አለብሽ የዘርማን ዘር እርግማን የቤተሰብ እርግማን የሚከተልሽ የሚባል ነገር የለም የሚከተለኝ በክርስቶስ ኢየሱስ ደም ተቆርጧል እኔ ወደ ሌላ ዓለም ተሻግሬያለሁ ወደ ፍቅሩ ልጅ መንግስት ፈልሻለሁ በፊት እዛ ያለው እርግማን ነበረብኝ አሁን ግን ሃሌሉያ በክርስቶስ ኢየሱስ ከሞት ወደ ህይወት ተሻግሬያለሁ ከእርግማን ወደ በረከት ተሻግሬያለሁ ከኃጢአት ወደ ጽድቅ ተሻግሬያለሁ Faith in Action Fellowship በእምነት ቃል መኖር በሚል ርዕስ የተዘጋጀ የእምነት ኮንፈረንስ ነሐሴ 11 ቀን 2011 ዓ.ም ከ10 ሰዓት ጀምሮ እስከ 1 ሰዓት ተዘጋጅቷል። አገልጋዮች የክርስቶስን ሙሽራ በክርስቶስ ቃልና መንፈስ እናስውባለን። አድራሻችን የትም አይደለም በክርስቶስ in Christ በክርስቶስ in Christ ሌላ አድራሻ የለንም። አንድ ተጋድሎ ነው ያለው ስም የእምነት ተጋድሎ ብቻ ከሰይጣን ጋር መጋደል የሚባል ነገር በወደደን በርሱ ካሸናፊዎች ምን እንላለን ካሸናፊዎች እኛ ትግል ውስጥ የለንም እኔ ተባርክ ያለው ማንንም ሰው ተባርክ ያለው ካልክ ማንንም ሰው መጥቶ አፉን በርግማን እንዲያላቅብህ አትቀድ በርግማን አለብሽ የዘርማን ዘር እርግማን የቤተሰብ እርግማን የሚከተልሽ የሚባል ነገር የለም የሚከተለኝ በክርስቶስ ኢየሱስ ደም ተቆርጧል እኔ ወደ ሌላ ዓለም ተሻግሬያለሁ ቦታ ሜክሲኮ አደባባይ ከቡናና ሻይ ፊት ለፊት ደብረ ወርቅ ህንጻ ጀርባ በሬማ የእምነት አገልግሎት አዳራሽ ሁላችሁም ተጋብዛችኋል